ሃይ ከዲነኝ ከኬሻቱ ዛሬ ደግሞ ቆንጆ የሆነ የአትክልት ጥብስ ይዤላችሁ ነው ለራስ የቀረብኩት። ወደ ጥብሱ ከመግባታችን በፊት ቪዲዮዎቹን እስከ መጨረሻ እንድትመለከቱ ኬሻቱ ይመክራል። የኬሻቱ ዓላማ ዋናው የህብረተሰቡን ጤና መጠበቅ ስለሆነ ትንታኔው ደግሞ ያለው በመጨረሻው ላይ ነው። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደግሞ የደወል ምልክቷን ተጫኑ፣ አዳዲስ ቪዲዮዎች ወዲያው ወደ እናንተ እንዲደርሱ። አሁን ወደ ምግባችን። ዛሬ እንግዲህ የምናዘጋጀው ለራታችን አትክልት ነው። አትክልቱን የምናዘጋጀው በሶስት አይነት መልኩ ነው። አንድ አይነት ነገር ነው። አንዱ ብቻ ይሄ ብቻ በቂ ነው ለአንዱ አይነት ምግብ ማለት ነው። ይሄኛው በቂ ነው። ግን ያው በተለያየ መንገድ አከታተፍ ከትፈን በተለያየ ነገር እንስራው ወይ እንጥበሰው የሚባለውን በኢንስታንት ፓትን ብንጠብሰው በየትኛውም ምንም ችግር እንደሌለው የምንገልጽበት ነው። ስለዚህ የተጠቀምኩትኝ ሬንቦ ካሮት ነው። ከዛ በኋላ ደግሞ ትንንሿን ጥቅል ጎመን ትንንሿን የተጠቀምኩትኝ። እዚህ ጋር ድንች አለኝ። እዚህ ጋር እንደዚህ በዛ በዛ ያሉት ለሶስት ስለሆነ ነው። እዚህ ጋር ደግሞ ቃሪያዎች አሉ እየተከታተፉ። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር ቺዞች አሉኝ። እዚህ ጋር ደግሞ ስጋ አለኝ የተከተፈ ማለት ነው። ይሄ ደግሞ ኩስኩስ ነው። ስለዚህ እነዚህን አዘጋጅቻለሁኝ። እንግዲህ ኩስኩሱን ያዘጋጀሁት ከተፈጨ ስጋ ጋር አድርጌ ከዚህ ጋር ቀላቅዬ በቺዞ አድርጌ ኦቭን ልከተው ነው ማለት ነው። ይሄንን ደግሞ ያዘጋጀሁት በመጥበሻ ከስጋ ጋር ጎረጎረ ጋር ልጠብሰው ፈልጌ ነው። ደግሞ ሌላኛውን ደግሞ ያዘጋጀሁት አለኝ። እሱ ደግሞ በቁመቱ ከትፌ እንደዚህ ልክ እንደ ቃሪያ በኢንስታንት ፓት ለመጥበስ ነው። ይሄንን ይመስላሉ። እነዚህን ለመስራት የምጠቀማቸው እዚህ ጋር ቤዝል አለኝ፣ እዚህ ጋር ደግሞ ሲላንትሮ አለኝ ማለት ነው። እንግዲህ ይሄንን ይመስላል። አሁን ወደ ዝግጅታችን ነው። ለግማሽ ካፕ ኩስኩስ አንድ ካፕ ውሃ እዚህ ጋር አደርጋለሁ። ከዛ በኋላ ውሃው ሲፈላ ግማሽ ካፕ እጨምርበትና ከዛ በኋላ አላበስለውም። በቃ እዛ ከድኜው በፈላ ውሃ ከድኜ ተወዋለሁ። አንድ ካፕ ውሃ ነው እዚህ ጋር ያፈላሁት ለግማሽ ካፕ ኩስኩስ። ከዛ ይሄንን ጨምረውና እዚህ ላይ አላበስለውም። ይሄ ልክ እንደዚህ እንዳለ እከድነው። በዚህ አይነት መልኩ ፍርፍር ብለዋል። ምንም እንትን አላልኩበትም። ውሃ ብቻ ነው የጨመርኩበት። አላፈላሁትም። የበለጠ እየቆየ ሲመጣ ድርቅ ይላል። በቃ ልክ እንደዚህ። ከዛ በኋላ አብሬ ደግሞ ካሮቱን ይሄን በቀበስኩበት ባለው መጥበሻ ካሮቱን ደግሞ ለብቻው ጥብስ አደርግና እቀላቅላቸዋለሁ ማለት ነው። ቃሪያዎቹን አልጠብሳቸውም እዛው ማለት ነው። እዛው ኦቨን ላይ ስለሚቃሪያዎቹን አልጠብሳቸውም። እዛው ኦቨን ስለሚያበስላቸው አብሬ ግን እቀላቅላቸው። ሶስት ድንቾች አሉ። እነሱ ፍጭት አድርጌ ከላይ ኦቭን ውስጥ ስከተው ከላይ ምግቡ ላይ ማለብሳቸው ናቸው። የተቀቀሉ ናቸው። አሁን እነዚህ ማሽ እናደርጋቸዋለን። እንሰራቸው ከላያቸው ላይ ቺዝ ጨምርበታለሁ እና 2 ቲስፑን በታች አድርጌታለሁ ወይ ቂቤ
በኢንስታንት ፓት የማዘጋጀውን ስጋና ካሮቱን አንድ ላይ ጠብስና ለ10 ደቂቃ ከዛ ቀጥዬ ደግሞ ጎመንና ገንፈል ያደረኩትን ድንች አብሬ ጠብሳለሁ ለ10 ደቂቃ ከዛ በኋላ ቃሪያውንና ቅመሙን ጨምሬ አውጣዋለሁ በአጠቃላይ 30 ደቂቃ ፈጅቷል። እንግዲህ አሁን ውጤታችንን የምናይበት ሰዓት ላይ ደርሰናል። ውጤታችን 8.5 ነው። የተጠቀምኳቸው በሙሉ ቀረብ አድርጌ ወደ እናንተ እንዲታይ ቀረብ አድርጌዋለሁ። ካሎሪው ከፍተኛው ይሄኛው ነው። እንደገና ደግሞ ጂአይ እና ጂኤሉም ይሄው እንደምታዩት ይሄንን ይመስላል። ንጥረ ነገሮቹን ደግሞ በሙሉ እንመልከታቸው። እንግዲህ ይሄንን የመሰለ ቪታሚኖች ሰጥቶናል። ደግሞ አሁን ወደ ኔጌቲቭ እና ፖዚቲቭ ኢምፓክቱን ደግሞ ተመልክተን እንምጣ። ኔጌቲቭ እና ፖዚቲቭ ኢምፓክቱ ይሄንን ይመስላል። ደግሞ ወደሚቀጥለው ወደ ሁለተኛው በኢንስታንት ፓት ወደ ጠብስ ነው ደግሞ እንሄድ። ይሄኛው ከዛኛው ውጤቱ ከፍ ብሎ መጥቷል። 9.4 ነው። ካሎሪውም ትንሽ ዝቅ ብሎ መጥቷል። ጂአይ እና ጂኤሉ ይሄንን ይመስላል። ኦል ኒውትሪየንቱን ደግሞ ወይንም ንጥረ ነገሮቹን ደግሞ እንመልከታቸው። እነዚህን ይመስላሉ። ፖዚቲቭ እና ኔጌቲቭ ኢምፓክቱን ደግሞ እንመልከት። ይሄው በጣም በጥሩ ሁኔታ ነው ያለው ሁሉም። ኮሌስትሮሉም እዚህ ጋር በጣም አነስተኛ ነው። እስቲ ደግሞ አሁን የሶስተኛውንና በመጥበሻ በቀላል ዘዴ ጥብስ ወዳደረኳትኝ ወደ እሷ ደግሞ እንሂድ። አያችኋት 9.7 ናት እና በጣም ቆንጆ ብዬ የበለጠን የምጠቀምባት ነው። እስቲ እንመልከተው። ካሎሪው አነስተኛ ነው። እንደገና ጂአይ እና ጂኤሉ በጣም ቆንጆ ነው። ስኳር ምናምን እንዲህ ለሚያመን ሰዎች ለእንደዛ አይነት ሰው በጣም ቆንጆ ነው ብዬ የማስበው ነው። ኢቨን ስኳር በሽታ እንኳን ላለበት ለሌለበት ብቻ ሳይሆን ካሎሪውን ቀነስ አድርጎ ሰውነቱንም ጠበቅ ለሚያደርግ ሰው ቀነስ እንዲልለት ለሚፈልግ ሰው ይሄ በጣም ጥሩ ይጠቅማል። ደግሞ እንመልከተው እስቲ ኒውትሪየንቱን ወይም ንጥረ ነገሩን። ይሄው ይሄንን ይመስላል። ወደሚቀጥለው ደግሞ እንሄድ። ኔጌቲቭ እና ፖዚቲቭ ኢምፓክቱን እንመልከት። ይሄንን ይመስላል። ዛሬ ደግሞ የምንወያየው ስለ ቤዝል እና ስለ ሲላንትሮ ነው። ምክንያቱም ምግቦቻችን ውስጥ በጣም ስለምንጠቀማቸው በግዴታ መታየትና መነበብ አለባቸው ብዬ እላለሁ። ዙም ኢን እያደረኩ አሳያችኋለሁ።
መጀመሪያ አሁን ስለ ቤዝል ነው እንደምታዩት ነው። ጥቅሙም ጉዳቱም ምን ያህል መብላት እንዳለብንም ሁሉም እዚህ ላይ ተጽፈዋል። በደንብ አንብቧቸው። ይሄንን ይመስላል። አሁን ደግሞ ወደ ስለ cilantro ደግሞ እንመልከት። ይሄ ደግሞ በቀን ምን ያህል cilantro መመገብ እንዳለብን ይላል። በጣም በርከት ስላለ ከታች ነው በአማርኛ። እንደዚህ አይነት ነገሮችን በደንብ ብትመለከቷቸው በጣም እኔ ደስ ይለኛል። እውነቴን ነው። የሰው ልጅ ከጤና በላይ ምንም የለም። ለጤና በጣም ጠቃሚ የሆኑ ነገሮች ናቸው። እንግዲህ ይህንን ይመስላል የዛሬ ዝግጅታችን። ዋው የሆነ እራት ነው የበላነው። የዛሬ ዝግጅታችን በእንደዚህ አይነት መልኩ ተጠናቋል። ባለፈው ያቀረብናቸው ቁርስ፣ ምሳ፣ እራትም በጣም ልዩና ጤናማ ነበሩ። ያላያችኋቸው ያልተመለከታችኋቸው ካላችሁ ሄዳችሁ ሊንኩን በመጫን እንደ አዲስ ተመልከቷቸው። የሚቀጥለው ጉዞአችን ሀበሻዊ የሆኑ ምግቦችን ይዘን ወደ እናንተ መቅረብ ነው። እስኪ በዩኤስዲኤ ራንክ ላይ ተቀምጠው ምን አይነት ነጥብ እንደሚሰጣቸው እናያለን። ለቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ ቪዲዮውን ምልክቱን ተጫኑ። እስከሚቀጥለው ሳምንት ባይ